በአሁኑ ሰዓት ስልካችንን ወደ ላቀ ደረጃ እንዲያድግ የተለያዩ ቴክኖሎጂዎች በስራ ላይ እየዋሉ ይገኛሉ። ይህም የስልካችንን ችግር ፈቶልን ስልካችንን ወደ ላቀ ደረጃ ይወስደዋል። በዛሬው ቪዲዮአችን የስልካችንን ችግር የሚፈቱ ቴክኖሎጂዎችን እናያለን። ይህን የቴክኖሎጂ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ የደወል ምልክት መጫን አትርሱ። ወደ ቪዲዮ የባትሪ ህይወት ማመቻቸት። የባትሪውን ቅልጥፍና እና ረጅም ዕድሜ ለማሳደግ በስማርትፎኖች እና ሌሎች መሳሪያዎች ውስጥ የተተገበሩ ቴክኖሎጂዎችን፣ ቴክኒኮችን እና ስልቶችን ያመለክታል። እነዚህ የማመቻቸት ዘዴዎች አጠቃላይ የባትሪ አፈጻጸምን ለማሻሻል፣ የኃይል ፍጆታን ለመቀነስ እና በተጠቃሚዎች መካከል ያለውን ጊዜ ለማራዘም ያለመ ነው። በስማርትፎኖች እና በኤሌክትሮኒክስ መሳሪያዎች ውስጥ ስላለው የባትሪ ህይወት ማመቻቸት አንዳንድ ቁልፍ ዝርዝሮችን ስናይ፣ አንደኛ፣ ኃይል ቆጣቢ ፕሮሰሰሮች። አምራቾች የኃይል ፍጆታን በሚቀንሱበት ጊዜ ከፍተኛ አፈጻጸም የሚያቀርቡ ኃይል ቆጣቢ ፕሮሰሰሮች ይነድፋሉ። ብዙ ኮሮች፣ ኃይል ቆጣቢ ሁኔታዎች እና የተመቻቸ የኃይል አስተዳደር ያላቸው ፕሮሰሰሮች የመሳሪያውን የኃይል አጠቃቀም ለመቀነስ እና የባትሪ ዕድሜን ለማራዘም ይረዳል። ሁለተኛ፣ የሚለመደው የባትሪ አስተዳደር። የበስተጀርባ መተግበሪያ አስተዳደር። የባትሪ ማመቻቸት ቴክኒኮች አላስፈላጊ የኃይል ፍሰትን ለመከላከል የጀርባ መተግበሪያዎችን እና ሂደቶችን ማስተዳደር ያካትታሉ። ስማርት ስልኮች የባትሪ ኃይልን ለመቆጠብ የጀርባ መተግበሪያ እንቅስቃሴ ለመገደብ መተግበሪያዎችን እንዲያቀላፉ ወይም የስርዓት ግብዓቶችን መዳረሻ ለመገደብ ስልቶችን ይጠቀማሉ። ሶስተኛ፣ ዝቅተኛ ፓወር ሁኔታዎች። ብዙ ስማርትፎኖች አነስተኛ ኃይል ወይም ባትሪ ቆጣቢ ሁኔታን ያቀርባሉ። ይህም የመሳሪያውን መቼት ለከፍተኛ የባትሪ አቅም ያመቻቻል። የተሻሻለ የካሜራ ቴክኖሎጂ። በካሜራ ሃርድዌር፣ ሶፍትዌር እና ኢሜጂንግ ችሎታዎች የስማርትፎኖች ፎቶግራፊ እና ቪዲዮግራፊ ጥራትን በእጅጉ ያሻሽላሉ። መሻሻሎችንም ያመለክታል። እነዚህ እድገቶች ተጠቃሚዎች ከፍተኛ ጥራት ያላቸውን ምስሎች እንዲይዙ፣ ከፍተኛ ጥራት ያላቸውን ቪዲዮዎች እንዲቀርጹ እና ለፈጠራ አገላለጽ የተለያዩ የላቁ ባህሪያትን እና ሁኔታዎችን እንዲያገኙ ያስችላቸዋል። በስማርትፎኖች ውስጥ ስለተሻሻለ የካሜራ ቴክኖሎጂ አንዳንድ ቁልፎችን ስናይ፣ አንደኛ፣ ባለብዙ የካሜራ ሌንሶች። ብዙ ስማርትፎኖች አሁን ሰፊ አንግል፣ አልትራ ዋይድ አንግል፣ ቴሌፎቶ እና ጥልቅ ዳሳሽ ሌንሶችን ጨምሮ በርካታ የካሜራ ሌንሶች ተጭነዋል። እነዚህ በርካታ ሌንሶች ተጠቃሚዎች የተለያዩ አመለካከቶችን እንዲይዙ ያስችላቸዋል። ከቅርብ ርቀቶች እስከ ሰፊ መልክዓ ምድሮች እና እንደ የቁም አቀማመጥ እና የጨረር ማጉላት ያሉ ባህሪያትን ማንቃት ይችላሉ። ሁለተኛ፣ የዳሳሽ ማሻሻያዎች። በስማርትፎኖች ውስጥ ያሉ የካሜራ ዳሳሾች በጥራት፣ በዝቅተኛ ብርሃን አፈጻጸም፣ በተለዋዋጭ ክልል እና በቀለም ትክክለኛነት ላይ ማሻሻያዎችን ተመልክተዋል። ትላልቅ የሴንሰር መጠኖች እና የፒክሰል መጠኖች ከሴንሰር ቴክኖሎጂ እድገት ጋር ለተሻለ የምስል ጥራትና በተለያዩ የብርሃን ሁኔታዎች ውስጥ የተሻሻለ አፈጻጸም አስተዋጽኦ አድርገዋል። ሶስተኛ፣ የምስል ማቀነባበሪያ ስልተ ቀመሮች። የምስል ጥራትን ለመጨመር፣ ድምፅን ለመቀነስ፣ የጥራት ደረጃን ለማሻሻል እና በስማርትፎኖች ላይ ቀለሞችን ለማመቻቸት የላቀ የምስል ማቀነባበሪያ ስልተ ቀመሮች እና የስሌት ፎቶግራፊ ቴክኒኮች ተዘጋጅተዋል። እነዚህ የስልተ ቀመሮች በካሜራ የተቀረጹ ምስሎችን ለመተንተን እና ለማሻሻል በቅጽበት ይሰራሉ። ታጣፊ ማሳያዎች።
እንደ ስማርትፎኖች እና ታብሌቶች ያሉ ኤሌክትሮኒክስ መሳሪያዎች ተጣጣፊ እና መታጠፍ የሚችሉ ስክሪኖች እንዲኖራቸው የሚያስችል ቴክኖሎጂ ነው። እነዚህ ማሳያዎች መሳሪያዎቹ እንዲታጠፉ ወይም እንዲገለጡ ያስችላቸዋል። ይህም ለተጠቃሚዎች ለተንቀሳቃሽ የታመቀ ፎርም ምክንያት እና ለተሻሻለ ተጠቃሚነት ትልቅ የስክሪን መጠን ይሰጣል። ስለሚታጠፉ ማሳያዎች አንዳንድ ቁልፍ ዝርዝሮችን ስናይ፣ አንደኛ ማጠፊያ ሜካኒዝም። የሚታጠፍ ማሳያዎች የሚሰሩት ተጣጣፊ ኦሌድ ወይም አሞሌድ ኦርጋኒክ ብርሃን አመንጪ ዲዮድ ፓነሎችን በመጠቀም የማሳያ ጥራትንና ጥንካሬን ሳይጎዳ መታጠፍ ይችላሉ። እነዚህ ፓነሎች መሳሪያው ማያ ገጹን ሳይጎዳው እንዲታጠፍ እና እንዲገለጽ በሚያስችለው በመታጠፊያ ዘዴ ውስጥ የተዋሃዱ ናቸው። ሁለተኛ፣ ሁለገብ ንድፍ። ታጣፊ ማሳያዎች መሳሪያውን ከታመቀ እና የኪስ መጠን ካለው ፎርም ወደ ትልቅ የስክሪን መጠን ለብዙ ስራዎች፣ መዝናኛ ወይም ምርታማነት ለመቀየር የሚያስችል ሁለገብ ንድፍ ያቀርባሉ። ተጠቃሚዎች ማሳያውን በማጠፍ ወይም በመዘርጋት በስልክና በታብሌት ሁኔታዎች መካከል መቀያየር ይችላሉ። ሶስተኛ፣ ዘላቂነት። የሚታጠፍ ማሳያዎች በስክሪኑ ጥራት ወይም አፈጻጸም ላይ ሳይበላሹ ተደጋጋሚ መታጠፍና መገለጥን ለመቋቋም የተፈጠሩ ናቸው። አምራቾች የሚታጠፉ መሳሪያዎችን የመቆየት ደረጃዎችን የሚያሟሉ እና የዕለት ተዕለት አጠቃቀምን መቋቋም እንደሚችሉ ለማረጋገጥ ሰፊ ሙከራዎችን ያካሂዳሉ። ውስጠ ማሳያ የጣት አሻራ ዳሳሾች። በስክሪን ውስጥ የጣት አሻራ ዳሳሾች ወይም ከስር የጣት አሻራ ዳሳሾች በመባልም የሚታወቁት በስማርትፎኖች እና በሌሎች ኤሌክትሮኒክስ መሳሪያዎች ውስጥ የተዋሃደ አዲስ የባዮሜትሪክ ማረጋገጫ ቴክኖሎጂዎች ናቸው። ይህ ቴክኖሎጂ ተጠቃሚዎች ጣታቸውን በመሳሪያው ስክሪን ላይ በተሰየመ ቦታ ላይ በማስቀመጥ የጣት አሻራ ሴንሰሩ ከስክሪኑ ስር እንዲደበቅ የሚደረግ ነው። የውስጠ ማሳያ የጣት አሻራ ዳሳሾች አንዳንድ ቁልፍ ዝርዝሮችን ስናይ፣ አንደኛ፣ ውህደት። ውስጠ ማሳያ የጣት አሻራ ዳሳሾች በቀጥታ ወደ መሳሪያው የማሳያ ፓነል ይዋሃዳሉ። ይህም በመሳሪያው ፊት ወይም ጀርባ ላይ የተለየ አካላዊ የጣት አሻራ ዳሳሽ አስፈላጊነትን ያስወግዳል። ይህ ውህደት ያልተቋረጠ እና ያልተደናቀፈ የተጠቃሚ ተሞክሮ እንዲኖር ያስችላል። ምክንያቱም ተጠቃሚዎች በቀላሉ በስክሪኑ ላይ የተሰየመውን ቦታ በመንካት መሳሪያቸውን በቀላሉ መክፈት ይችላሉ። ሽቦ አልባ ባትሪ። በገመድ ከመሰካት ይልቅ ገመድ አልባ ባትሪ መሙላት በኤሌክትሮማግኔቲክ ኢንዳክሽን ወይም በማግኔቲክ ሬዞናንስ ወደ ተኳኋኝ መሳሪያ በገመድ አልባ ኃይልን ከቻርጅ ፓድ ወይም ምንጣፍ በማሸጋገር ይሰራል። ስለ ሽቦ አልባ ባትሪ መሙላት ቴክኖሎጂዎች አንዳንድ ቁልፍ ዝርዝሮችን ስናይ፣ አንደኛ፣ ተኳኋኝነት። ሽቦ አልባ ባትሪ መሙላት ስማርትፎኖች፣ ስማርት ሰዓቶች፣ የጆሮ ማዳመጫዎች እና ሌሎች ኤሌክትሮኒክሶችን ጨምሮ በተለያዩ መሳሪያዎች የተደገፈ ነው። ገመድ አልባ ባትሪ መሙላትን ለመጠቀም መሳሪያዎች አብሮ የተሰራ ገመድ አልባ ባትሪ መሙላት አለባቸው፣ ወይም ተኳኋኝ የኃይል መሙያ መለዋወጫዎችን እንደ ገመድ አልባ ባትሪ መሙያ መያዣዎች ወይም አስማሚዎች መጠቀም አለባቸው። ሁለተኛ፣ ምቾት። የገመድ አልባ ባትሪ መሙላት አንዱና ዋነኛው ለተጠቃሚዎች የሚሰጠው ምቾት ነው። ተጠቃሚዎች በኬብሎች እና ማገናኛዎች ከመጨናነቅ ይልቅ በቀላሉ መሳሪያዎችን በቻርጅ ፓድ ላይ በማስቀመጥ ወይም ባትሪ መሙላት ለማስጀመር መቆም ይችላሉ። የተጣመሩ ገመዶች ጋር ያለውን ችግር ያስወግዳል፣ እንደዚሁም ባትሪ መሙላትን የበለጠ ጥረት ያደርጋል። የዛሬ ቪዲዮአችን ይህን ይመስል ነበር። ያላችሁን ሀሳብና አስተያየት በኮሜንት መስጫው ላይ አስቀምጡልኝ። በቀጣይ እንደሰራላችሁ የምፈልጉትን ቪዲዮ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ሰላም።